Sheger Info. ከቅርብ ጊዜ ወዲህ በፍጥነት በማሻቀብ ላይ ያለው የዋጋ ግሽበት ወትሮም እንደነገሩ የነበረውን የዜጎች ኑሮ ያመሳቀለው ይዟል። የብር የመግዛት አቅም ከመጠን በላይ መዳከም ደግሞ የምግብና የፍጆታ አቅሞች ዋጋ በየቀኑ መጨመርና የነዳጅም ዋጋ ባልተጠበቀ ሁኔታ በዚህ መጠን ሽቅብ ማሻቀቡ የብዙዎችን ህይወት እየፈተነው ይገኛል። ገና ካሁኑ ከሰሞኑ ከበድ ያለ የነዳጅ ዋጋ ጭማሪ ከሌሎች ጭማሪዎች ጋር ተዳምሮ መጪውን ጊዜ በኢትዮጵያ እጅጉን አስፈሪ አድርጎታል። በውጭ ምንዛሬ ጥረት ምክንያት አምራቾች ካቀማቸው በታች ለማምረት መገደዳቸው በሰው ሰራሽና በተፈጥሮ ችግሮች የተረጂ ቁጥር ከመቼውም ጊዜ በላይ መጨመር በኮሮና ወረርሽኝ ምክንያት ደግሞ ያጋጠመው የኢኮኖሚ መቀዛቀዝ በትግራይ ክልል በተካሄደው ጦርነት ምክንያትም የመሰረተ ልማቶች መውደምና በሚሊዮን የሚቆጠሩ ወገኖች ለችግር መዳረጋቸው ያለም አቀፉን ንግድ በመቀዛቀዙና በደካማ ፍጻጸም ሳቢያ ከኤክስፖርት የሚገኘው ገቢም በተከታታይ አመታት ዝቅተኛ መሆኑና ሌሎችም ምክንያቶች ተደራርበው ኢኮኖሚው ለመውደቅ እየተንገዳገደ ይገኛል። በዚህም እናዋሪውም መላው የኢትዮጵያ ህዝብም ፍራቻ ገብቶታል። ሰላም ጠና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? ያላችሁበት ሰላማችሁ ይበዛ ዘንድ አብዝተን እንመኛለን። በዚህኛው መሰናዷችን ኢትዮጵያ እየሆነ ያለውን የኢኮኖሚ ጉዳይ እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን አሁንም ሰብስክራይብ በማድረግ እለትለት የምናዘጋጃቸውን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ሃይማኖታዊና መሰል አውናዊ ክስተቶች እንዲደርሱ ያድርጉ። ፖለቲካ ትኩሳት የሚሸፈነው ኢኮኖሚያዊ ችግር በጊዜ መላክ አልተፈለገለት የቀውሶች ሁሉ እናት ሊሆን እንደሚችል መገመት እጅጉን ቀላል ነው። ለፖለቲካዊ ጥያቄዎችና አለመግባባቶች በጋራ መፍትሄ ያቀረቡና እየተደራደሩ አገሪቱ ካጋጠማት ከባድ ኢኮኖሚያዊ ችግር በፍጥነት የሚያላቅቅ በእውቀት ላይ እየተመሰረተ መፍትሄም የግድ ይላታል። ኢትዮጵያ ቁጥሩ ከፍተኛ የሆነ ወጣት የሰው ኃይል ለግብርና አመቺ የሆነ መጠነ ሰፊ ለመሬት በአፍሪካ አንደኛ የሆነ የእንስሳት ሀብት ክረምት ከበጋ የማይነጥፍ ትልቅ የውሃ ምንጭ ለግብርና አመቺ የሆኑ የተለያዩ የአየር ጸባዮች የቱሪዝም መስህቦችና የተለያዩ ማዕድናት ባለቤት ናት። ኢትዮጵያ በኋላ ቀርነትና በብልሹ አሰራሮች ምክንያት ታላቅ የተፈጥሮ ጸጋ ታቅፎ መደህየት ደግሞ እጅጉን የባሰ ኃጢአት ነው። ከኃጢአትም ኃጢአት መሰረታዊ የሆነ የመዋቅር ለውጥ አድርጎ የአገሪቱን ወጣቶች ምሁራንና ባለሙያተኞችን በማንቀሳቀስ ለዘመናት ከተዘፈቁበት ድብርት ውስጥ መውጣት የግድ ይላል። በደካማ ቢሮክራሲና ብቃት በሌላቸው ተሿሚዎች ሳቢያ ሀገር የደህነትና የልመና ተምሳሌት መሆን የለባትም። መስፈርቱና ለኬቱ በማይታወቅ እቅድ የሚመሩ ኤክስፖርትም ሆነ የኢንቨስትመንት ተግባራት ተወግደው በበቂ ጥናትና ምርምር የታገዙ አሰራሮች መስፈን አለባቸው። አሁን በሚታየው አቋሃን ታዲያ እስከመቼ መዝለቅ ይቻላል? እስከመቼውም መዝለቅ አይቻልም። ለማመን የሚያዳግት ከፍተኛ የተፈጥሮ ሀብት ላይ ተቀምጦ እጅን ለመጽዋት መዘርጋት ደግሞ እጅጉን ነውርም አሳፋሪም ነው። ኢትዮጵያ ምንም ሳይጎርልባት ዜጎቿ ምግብ ሲቸገሩ መጠለያ ሲያጡና መፈጠራቸውን ሲያስጠላቸው ማየት ደግሞ እጅጉን ያማል። የኢኮኖሚ መዋቅራዊ ማሻሻያው ትልቁ ትኩረት መሆን ያለበት ደግሞ የኢትዮጵያን ህዝብ መሰረታዊ ፍላጎቶች ለማሟላት የሚቻለበትን መፍትሄ ማመንጨት ላይ ሲሰራ ብቻ ነው። በርካታ መሰረታዊ ጉዳዮች ታዲያ መዳሰስ አለባቸው ባዮች ነን። መንግስት ባለበት ኃላፊነት መሰረት የንግድና የግብይት ስርዓቱን መፈተሽ ይኖርበታል። የማለት ደግሞ ገበያ ውስጥ ዘው ብሎ ገብቶ ዋጋ ይወስን ማለትም አይደለም። ነገር ግን የንግድና የግብይት ስርዓቱ ተዋንያን ማለትም መንግስት ሸማቹና ነጋዴውን ሊናበቡ ይገባል ባዮች ነን። የሀገሪቱ ንግድ ጥቂት አምራቾች፣ አስመጪዎችና አከፋፋዮች በቁጥጥር ስር መዋላቸው ብቻ ሳይሆን የደላላ መጫወቻ ሲሆኑ ሰው ሰራሽ የዋጋ ግሽበት እየተፈጠረ የዜጎች ህይወት ይመሰቃቀል ይዟል። በህል በጥራጥሬ በ
በመሰረታዊ የፍጆታ አቅሞች ላይ እንዲሁም በእንስሳት ተዋጽኦ በቤት ክራይ ወዘተ የደላሎች ሚና ከፍተኛ በመሆኑ የዋጋ ግሽበቱን ከመታገሱት በላይ እየሆነባቸው ይገኛል። የምርቶችና አገልግሎቶች የመነሻ ዋጋና የትርፍ ህዳግ ባለመኖሩ ምክንያት ብቻ የግብይት ስርዓቱ የበላይነቱን በያዙት ነጋዴዎችና ደላላዎች እጅ ሊወድቅ ይችላል። ጠንካራ የሸማቾች ማህበራት አስፈጻሚ ተቋማት ባለመኖራቸው ምክንያት ከሚዛን ጀምሮ እስከ ምርት ጥራት ድረስ ያለው ችግር በጣም እየከበደ መጥቷል። እጅጉን በጣም የሸማቾች የመግዛት አቅምም ከመቼውም ጊዜ በላይ እየወረደ በመሆኑ ጥራት የሌላቸውና ለጤና አደገኛ የሆኑ ንጥረ ነገሮች ያሉባቸው ምርቶች ገበያውን ወረውታል። በአጠቃላይ ይህ አሳሳቢ ሁኔታ የመንግስትንም ሆነ የሚመለከተውን አካላት ብርቱ ጥረትም አጥብቆ ይፈልጋል። ያለበለዚያ ነገሮች እየከበዱ ህዝቡን ከመያወጡበት ችግር ውስጥ ይከቱታል። የኢኮኖሚው ጉዳይ ያሳስባል ሲባል ስራ ከሌለ ገበያ የለም ማለት ነው። ገበያ ከሌለ ደግሞ አማራጩ ዝርፊያ ውስጥ መግባት ብቻ መሆኑ የሚታወቅ ሀቅ ነው። ዘረፋ የስራት አልበኝነት መገለጫ ከመሆኑም በላይ ወደ ቀውስ የሚያንደረድር አደገኛ መንገድ መሆኑ ደግሞ እጅጉን ቀላል ነገር ነው ለመገመት። ፖለቲከኞችም ሆኑ ሌሎች የሀገር ጉዳይ የሚመለከታቸው ወገኖች በሙሉ የኢኮኖሚው ሁኔታ ትልቅ ትኩረት እንደሚያስፈልገው መገንዘብ ይኖርባቸዋል። ወጣቱ ስራ ያስፈልገዋል። ኢንቨስተሮች የተረጋጋና ሰላማዊ ሁኔታ እንዲፈጠር ይፈልጋሉ። አለበለዚያ በምንም አይነት ሁኔታ ውስጥ ብራቸውን አፈሰው ኢንቨስት ያደርጋሉ ማለት ዘበት ነው። በኑሮ ውድነት ምክንያት ታዲያ ከደህንነት ወለል በታች የሚኖሩ ወገኖች የተሻለ ህይወት እንዲኖራቸው ያስፈልጋል። ልጆቻቸውን ጥሩ ምግብ መመገብ፣ ጥሩ ቤት ውስጥ ማኖር፣ ጥሩ ትምህርት ቤት አስተምረው ለወግ ለማረግ ማብቃት የብዙዎች ጉጉት ነው። ይህ ሊሳካ የሚችለው ታዲያ የፖለቲካው ግለት ቀንሶ ኢኮኖሚው ላይ መረባረብ ሲቻል ብቻ ነው። እዳ አናት ላይ ተሸክሞ መጨቃጨቅ፣ መጋጨትና ትርምስ ውስጥ መግባት ቀውሱን ያባብሰዋል እንጂ መቼም ቢሆን መፍትሄ አይሰጠውም። ይልቁንም የህግ የበላይነት ተከብሮ ለሁሉም ኢትዮጵያውያን የምትመች ሀገር ለመገንባት በጋራ መነሳቱም ትልቅ መፍትሄ ነው ብለን እናስባለን። ከምንም ነገር በላይ ቅድሚያ ለሚሰጣቸው አገራዊ ጉዳዮች በመጨነቅ ኢትዮጵያ ካለችበት ኢኮኖሚያዊ ቀውስ ውስጥ እንድትወጣ ርብርብ መደረግ ይገባል። ሀገራቸውን የሚወዱ ኢትዮጵያውያን በሙሉ ወደ ቀውስ የሚንደረደራውን ኢኮኖሚ ለመታደግ የሚያስችሉ መላዎችን ወዲህ ቢሉም ሸጋ ይመስለናል። የዝናብ ጥገኛ የሆነው የሀገሪቱ ግብርና አሁንም በጣም ኋላ ቀር ነው። ከውጭ በከፍተኛ የውጭ ምንዛሬ በሚገባ ማዳበሪያ ታግዞም ምርታማነቱን አስተማማኝ ስላልሆነ በምግብ ራስን መቻል እጅጉን ከባድ ፈተና ሆኗል። ስንዴ፣ ዘይት፣ ወተትና ሌሎች የምግብ ሸቀጣ ሸቀጦች ከፍተኛ የውጭ ምንዛሬ እያስወጡ ይገኛሉ። ለነዳጅ የሚወጣው ወጪ እጅጉን በጣም ከፍተኛውን ድርሻ ይዛል። ከኤክስፖርት የሚገኘው ገቢ ከአመት ወደ አመት እያሽቆለቆለ ስለመምጣቱም ይነገራል። ከቀጥተኛ የውጭ ኢንቨስትመንት የሚገኘው ገቢም መጠኑ እየቀነሰ ይገኛል። ስራ አጥነት በከፍተኛ መጠን እየተስፋፋም እየጨመረም ይገኛል። የኮንስትራክሽን ኢንዱስትሪው በከፍተኛ መጠን በመቀዛቀዙ በከተማው ከፍተኛ ስራ አጥነት ሲፈጠር፣ በገጠር የመሬት መጣበብ እንዲሁ ደግሞ ችግሩን አስፍቶ ከተሞችን በስራ አጦች አጥለቅልቆታል። ይህ ችግር ለወንጀል መበራከት መንስኤው እየሆነ ይታያል። በተሽከርካሪና በመሳሪያ የታገዘ ዝርፊያም የሚፈጽሙት የተደራጁ ቡድኖች መፈጠራቸው የችግሩን መጠን ምን ያህል እያደገ እንደሆነ ማሳያ ነው። በዚህ ላይ የኑሮ ውድነቱ መባባስ በእንቅርት ላይ ጆሮ ደግፍ እየሆነ እየመጣ ያለ ነገር ነው። የምግብ ሸቀጦች፣ የቤት ክራይ፣ የትምህርት ቤት ወዘተ ወጪዎች ከአቅም በላይ እየሆኑ መጥተዋል። ለኢኮኖሚው ከፍተኛ ትኩረት ካልተሰጠ በቀር አገሪቱን ቀውስ ውስጥ ይከታታል። ይሄ ጉዳይ መንግስትም ሆነ ሌሎች ፖለቲከኞች እንዲህም የሚመለከታቸው ባለሙያተኞች ለዚህ መሰረታዊ ጉዳይ ከመቼውም ጊዜ በላይ ልዩ ትኩረት መስጠት አለባቸው። ካልሆነ ግን መዘዙ እጅጉን የከፋ እንደሚሆን መገመት ቀላል ነው። ኢትዮጵያ ታላቅ ተስፋ ያላት ሀገር ናት። ተስፋዋ ግን የሚለመልመው ልጆቿ ሲስማሙ ብቻ ነው። የስምምነት ታዲያ መጠራጠርንና ቁርሾን ማስወገድ ይገባዋል። በሐሰት ከመሸነጋገል በመውጣት ለሀገር ቁም ነገር መስራት የሚቻለው ከሀገር ህልውና በላይም ምንም ነገር እንደሌለ መተማመን ሲኖር ብቻ ነው። የኢትዮጵያን ስም ለመስማት የሚጸየፉ ቢኖሩ እንኳን ችግራችሁ ምንድን ነው መባባል ተገቢነት ያለው ነገር ይመስለናል። ምክንያቱም
ምክንያቱም ባለፉት አመታት የተፈጸሙ አጓጉል ድርጊቶች የበርካቶችን አእምሮም አበላሽቷል። የተበላሹ አእምሮችን ለማስተካከል ከፍተኛ ትግስትና ጥረትም ያስፈልጋል ባዮች ነን። ትውልዱን የመረዙት አጓጉል ነገሮችንም ማስተካከል እንዲሁ ተገቢ ነው። ይህ ማንነትንና አምነትን መዝለፍ ማዋረድ የተዘራው መርዝ ውጤት ነው ባዮች ነን። በግራም ሆነ በቀኝ የተሰለፈው አጸያፊ ድርጊት ውስጥ የተሰማሩትን ማረም ይገባል ባዮች ነን። ኢትዮጵያ የበርካታ ብሔረሰቦች ሀገር መሆኗን መቀበል የሁሉም ኢትዮጵያዊ ግዴታ ነው። የተለያዩ ማንነቶች፣ እምነቶች፣ ቋንቋዎች፣ ባህሎች፣ አመለካከቶች፣ ፍላጎቶች ወዘተ ባሉበት ሀገር ውስጥ ቀንቀን ያለበት ህብረ ብሔራዊነት አንድነት ብቻ ነው ባዮች ነን። ይህ አይነቱ አንድነት ነው ኢትዮጵያውያንን በታላቁ ያድዋ ጦርነት ታላቅና ዓለም አቀፋዊ አንቱታ ያተረፈ ድል ያስገኘላቸው። ብዙዋነትን ሳይቀበሉ የኢትዮጵያዊነትን ፕሮጀክት ማሳካት በታሪክ የሚቻል ነገር አይደለም። በሌላ መልኩ ደግሞ ኢትዮጵያዊነትን በማናናቅ በማዋረድ የተሰማሩ የተያዙትን መንገድ አያዋጣም ልንላቸው እንሻለን። አያዘልቅም። አክራሪ ብሔርተኝነት የመጨረሻ ግቡ ምን እንደሆነ የታወቀ ነገር ነው። እዚህ ላይ ሩዋንዳን ማንሳት ሁነኛ ምሳሌ ነው። በአጠቃላይ ኢትዮጵያን ማልማትና ማሳደግ ከተፈለገ ደግሞ መከባበር፣ መደማመጥና መደራደር ቅድሚያ ሊሰጣቸው የሚገቡ ነገሮች ናቸው ባዮች ነን። ይህንን ማድረግ ሲቻል ሰላም ይሰፍናል፣ የልማትና የእድገት መንገድ ይያዛል። ኢትዮጵያ ለማደግ ሰላም ያስፈልጋታል። ሰላሟ ሲረጋገጥ ደግሞ ኢኮኖሚው ያድጋል። እስከዛው ግን የኢኮኖሚው ጉዳይ እጅጉን በጣም አሳሳቢ ነውና ሊታሰብበት ይገባል ባዮች ነን። ሸገር ኢንፎ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። ሸገር ኢንፎ።